ሰላም ክብሯን የቪዲዮአችን ተከታታዮች በዚህኛው የቱቶሪያል ክፍል የምናየው Revit አርኪቴክቸር ሶፍትዌርን ሲሆን በባለፈው ክላስ ስናይ G+0 ቢልዲንግን ሞዴል ማድረግ ጀምረን ነበር ከሱ ቀጥለን ያንን G+0 ሞዴሊንግ የምንቀጥል ይሆናል ማለት ነው በባለፈው ክፍል ቪዚቢሊቲ ግራፊክስ ወይም ደግሞ VG የሚባለው ነገር አይተን ነበር ቪዚቢሊቲ ግራፊክስ ማለት ዳታችንን ወይም ደግሞ አርኪቴክቸራል ፕላናችንን ከአውቶካድ ወይም ከDWG ፋይል እንዴት ወደ Revit ኢምፖርት እንደምናደርግ አይተን ነበር ቪዚቢሊቲ ግራፊክስ ላይ ስንሄድ የተለያዩ ድሮይንጎች እንዲታዩም እንዳይታዩም ማድረግ እንዴት እንደምንችል አሳይቻችሁ ነበር በባለፈው ክፍል ያላያችሁ ሰዎች እንዴት ኢምፖርት እንደምናደርግ በሱኛው ክፍል ማየት የምትችሉ ይሆናል ማለት ነው በዚህኛው ክፍል ግን ጀስት አርኪቴክቸራል ፕላናችንን እያየን እንዴት ሞዴል እንደምናደርግ ማየት ጀምረን ነበር እሱን እንቀጥል ይሆናል ማለት ነው ስለዚህ ከዛ ከባለፈው ካቆምንበት ስንቀጥል በር እዚህ ጋር ሰርተን ነበር ያቆምነው ወደዚህ አካባቢ ጋር ፓርቲሽን ዎል ወይም ደግሞ ክፍልፋዮች አሉ ስለዚህ እነሱን መስራት ይኖርብናል ለምሳሌ እዚህ ጋር አንድ ክፍልፋይ አለ ሴንተር ቱ ሴንተር 365 ነው ርቀቱ ያለ ነው ስለዚህ ከዚህ ጋር ተነስተን ወደዚህ 365 የምንሄድ ይሆናል የውስጠኛው ፓርቲሽን ወይም ይሄኛው እንትኑ ብሎኬት ሳይዙ ወይም ደግሞ ቲክነሱ ስንት እንደሆነ ማየት ይኖርብናል ዳይሜንሽኑ መለካት እንችላለን ስለዚህ ከዚህ ጫፍ እዚህ ጫፍ ስንለካ ዳይሜንሽኑ 15 ሳንቲ ብሎኬት ነው ስለዚህ 15 ሳንቲ ብሎኬት ነው እዚህ ጋር የምንሰራው ማለት ነው 15 ሳንቲ ብሎኬቷን መጀመሪያ ብሎኬቱን ለመምረጥ ወይም ዎሉን ለመስራት አርኪቴክቸራል ላይ ሄደን ዎል የሚለውን እንነካለን ባለፈው እንደሰራ ነው ዎል የሚለውን እንነካለን ዎልን ስንነካ የዎል ፕሮፐርቲዎች ይመጣል ቤዚክ ዎል ይላል ቀስቱን ስንከፍተው ብዙ አይነት የዎል ታይፖች አሉ እኛ በባለፈው ክላስ ምን እንደሰራን ቼክ እናደርግና ከዛ ተመሳሳይ የሆነ የዎል ታይፕ እንሰራለን እዚህ ጋር ያለውን የዎል ታይፕ ብናየው ምን አይነት ዎል ታይፕ እንደሆነ ማየት እንችላለን ለላዩ ላይ ሴሌክት ስናደርግ ዎል ቲክነሱ 200 ሚሊ ሜትር ይላል እኛ ግን አሁን የምንፈልገው ዎል 15 ሳንቲም ስለሆነ ክሬት እናደርጋለን ወይም ያለውንም መጠቀም ይቻላል ማለት ነው ያለውንም መጠቀም የምንችል ይሆናል አሁን እዚህ ቀስቱን ከፍተን ሰርች ስናደርግ ለምሳሌ ጀነሪክ 150 ሚሊ አለ ቲክነሱ 150 የሆነ ነው እሱን መጠቀም እንችላለን ወይም ደግሞ ኤዲት ታይፕ ውስጥ ከፍተን ቲክነሱን ማለት መቀነስ ወይም መጨመር የምንችል ይሆናል ስትራክቸር ውስጥ ከፍተን ኤዲት ስንለው ቲክነሱን ያሳየናል መጨመርም መቀነስም እንችላለን ማለት ነው ለአሁኑ ግን በራሱ ብንጠቀም ካንሰል እናድርገውና ዎላችንን ከዚህ ካለን ዎል ስትሬት ወደዚህ ምን ያህል እንደሆነ ኦሬዲ እዚህ ጋር አለልን ስለዚህ እሱን መጠቀም እንችላለን ከዚህ መሃል እስከዚህ 365 ነው ይለናል ስለዚህ እኔም ከዚህ መሃል ብዬ አሳይቼው ጀስት ማሳየት ብቻ ነው ትራክ ያደርግልናል ልክ እንዳውቶካድ ልክ ወደዚህ ያሳየ ነው 365 ወይም 3.65 ስናስገባ ያስተካክልልናል ማለት ነው ኢንኬስ በሚሊሜትር ስለሆነ እዚህ ጋር 3.65 ብለን ከፈለግን ኤም ማለት እንችላለን ሜትር መሆኑን ማለት ነው ያስገባነው ውጤት ሜትር መሆኑን ወይም 3650 ብለን ማስገባት ይቻላል በሚሊሜትር ግን አሁን በሜትር ስለሆነ 3.65 ሜትር የምትሏን ኤም የምትሏን ጨምሬ ኢንተር ሳረገው እዛ ቦታ ሄዶ ድሮይንጉን ያስቀምጥልኛል ማለት ነው እንደምታዩት የኔ ዎል ያለው አሁን እዚህ ጋር ነው እስከዚህ ድረስ ስለሆነ እዚህ ድረስ እናስገባና ኢንተር እናረጋለን ማለት ነው ስለዚህ በዚህ መንገድ ዎላችንን ሰርተን ጨርሰናል ማለት ነው ስለዚህ ልክ እንደምታዩት ዎላችንን ማስቀመጥ እንችላለን ማለት ነው ወደ ድሮይንጋችን ተመልሰን ቀጣይ ያለው ዎል ደግሞ ስንት እንደሆነ ማየት የምንችል ይሆናል እዚህ ጋር 365ን ሰርተን ይቆም ነው ከዚህ ደግሞ ወደዚህ ሌላ ዎል አለ 15 ሳንቲም ዎል which is ከመሃል ለመሃል 200 ነው እያለን ነው ወይም 2 ሜትር ነው እያለ ነው ስለዚህ በሁሉ መንገድ ተመሳሳይ አድርገን ከዚህ መሃል ወደዚህ ወደ ታች እያሳየ ነው 200 ብለን እንጽፋለን ማለት ነው 200 ሳንቲሜትር ወይም ደግሞ 2 ሜትር እንደማለት ነው 2 ሜትር ነው ኢንተር ስናደርገው ራሱ ቦታው ላይ ሄዶ ያስቀምጥልናል ስለዚህ በዚህ መንገድ ማስቀመጥ ወይም መሳል የምንችል ይሆናል ማለት ነው ስለዚህ በዚህ ሜትድ እንደዚህ አድርገን ዎላችንን ማስቀመጥ እንችላለን የባዝሩም ጋር ያላቸዋን ዎል ነው ከሱም በመቀጠል ወደዚህ ወደ ታች ደግሞ
300 አለ ይለናል ሶ ከ300 ወይም ከ3 ሜትር በኋላ ሌላ ዎል እንደምታዩት እዚህ ጋር አለ ስለዚህ 3 ሜትሯን ዎል እንሰራለን ማለት ነው ሶ በተመሳሳይ ቅድም እንዳሳየዋችሁ ከዚህ መሃሉን አሳይተን ቀስ እያለን ወደዚህ ስንሄድ ራሱ ልኬቱን እዛ ጋር 700 800 እያለ ያሳየናል እኛ ግን የምንፈልገው 3 ሜትር ስለሆነ 3 ኤም ብለን ወይም ሜትር ለማለት ነው ኢንተር ስናደርገው 3 ሜትር ወይም 3000 ሚሊ ሜትር ይሰራልናል ማለት ነው ይሄም እስከዚህ ድረስ ነው ክሊክ እናደርጋለን ማለት ነው ከዛ ቀጣይ ያለውንም ለመስራት እዚህ ጋር 3 ሜትሩን ሰርቻለሁ ቀጣይ ያለው ባዝሩም ኦር ቶይሌት ያለበት ጋር 192 አለ ያለኝ ነው ሜትር ከ92 ማለት ነው ሶ እሱንም በአሁኑ ሜትድ ጀስት መሃላውን አሳይቼ አቅጣጫ ያሳየው 192 ወይም 1.92 ሜትር ወይም ሜትር መሆኑን መግለጽ አለብኝ ያለበለዚያ ሜትር የሚለውን ካልገለጽኩኝ እሱ ሚሊሜትር ስለሆነ ዩኒቱን ያረግንለት እንደ ሚሊሜትር ነው የሚጠቀመው በጣም ትንሽ ያረጋታል ማለት ነው ስለዚህ ይሄን መርሳት የለብንም ሜትር ከ92 ሜትር ኢንተር ስናደርገው እዛ ቦታ ከሄዶ ያስቀምጥልናል ማለት ነው እንደምታዩት ከዛ በኋላ ያለ የመጨረሻው ስለሆነ ብንስለውም ባንስለውም ችግር የለውም እዚህ ድረስ ደርሰናል ግን ይሄኛውን ካስተዋላችሁት የመጣው እዚህ ሙሉ ድረስ አይደለም እዚህ ጫፍ ድረስ ስለሆነ ማስተካከል መቻል አለብን አሁን የሰራነውን ሞዲፋይ ብለነው ማጥፋት እንችላለን ይሄንን ወይም እዚህ ጋር ጫፉን ይዘንም እንዲህ ማሳነስ እንችል ይሆናል ማለት ነው ሶ መጀመሪያ ምን ያህል እንደሆነ ሜትሩን ማየት እንችላለን እዚህ ድረስ የመጣውን ሶ ዳይሜንሽኑን ብንለካው ከዚህ ጫፍ ብንለካ 2.20 ነው 2.2 ማለት ነው ስለዚህ እቺኛዋ 2000 ነው የምትለው ወይም እዚህ ጋር መተን 222 እናረጋታለን ማለት ነው 2 ሜትር ሳይሆን 2.2 ሜትር ነው ያለን ነው ስለዚህ እሷን ስናስቀምጥ ትንሽ እየታጋ ያረጋታል ማለት ነው ስለዚህ በዚህ መንገድ መስራት የምንችል ይሆናል ማለት ነው ሶ ወደ ላይ ደግሞ ያው ሙሉ አለ ግን እዚህ ጋር በራለች 80 ሳንቲም እሷን በሯን መጨረሻ ላይ ስለምንሰራ ባለፈው እንደሰራ ነው ጀስት ዎላችንን ግን ከዚህ ጋር ተነስተን ዎል እንልና ሶ ቅድም በሰራ ነው ዎል 150 ከመሃሏ ጋር ተነስተን እዚህ መዝጋት እንችላለን ያው በሩን መጨረሻ ላይ መስራት ስለምንችል ስለዚህ ዎሉን ከሰራን በኋላ የሚቀረን ዎል የለም ስለዚህ አብዛኛውን ዎሎች አስቀምጠን ጨርሰናል ማለት ነው ስለዚህ በዚህ ሜቶዶሎጂ መስራት አለብን እዚህ ጋር በር አለን ወደዚህ መግቢያ ስለዚህ እዚህ ጋር በር አለን ማለት እዚህ ጋር ይሄ ዎላችን እዚህ ድረስ መጥቶ ዎል ላይ ስለሆነ በሩ የሚሰራው ስለዚህ ግዴታ ዎላችንን ከዚህ ጋር አንስተን እዚህ ድረስ መዝጋት አለብን ማለት ነው ሶ እዚህ ጋር ግን በር መኖሩን በኋላ ላይ የምናስቀምጥ ይሆናል ማለት ነው ስለዚህ በዚህ ሜቶዶሎጂ የተለያዩ ፓርቲሽናችንን ወይም ክፍልፋዮቻችንን ማስቀመጥ የምንችል ይሆናል ማለት ነው ስለዚህ እዚህን 3D ለማየት ባለፈው እንዳርግነው ዲፎልት 3D ስንለው 3D ያደርግልናል ማለት ነው ሶ እንደምታዩት 3D ያደርግልናል ማለት ነው በዚህ ሜተድ ውስጥ ያሉትን ፓርቲሽኖች በዚህ አይነት መንገድ መስራት የምንችል ይሆናል ማለት ነው ሶ በዚህ መንገድ 3Dያችንን ማየት እንችላለን ስለዚህ በዚህ ሮቴት ያያረገን ዙሪያውን የምናይ ይሆናል ሶ በዚህ መልኩ ፓርቲሽናችንን ማስቀመጥ እንችላለን ማለት ነው እዚህ ጋር ያለው እንትኑ ነው ሳሎኑ ስለሆነ ሶ በዚህ መንገድ የቀረም ፓርቲሽን ካለ የምናስቀምጥ ይሆናል ማለት ነው ስለዚህ በዚህ መንገድ ዎላችንን ክሬት ማድረግ እንችላለን ማለት ነው ስለዚህ በሚቀጥለው ክፍል ደግሞ ዎላችን ላይ ያሉትን ዊንዶውና ዶሮች እንዴት መስራት እንደምንችል የምናይ ይሆናል ከዛም ፍሎራችንን እንዴት መስራት እንደምንችል ከዛ ሩፋችንን እንዴት እንደምንሰራ የምናይ ይሆናል እዚህም ጋር የተወሰነች በረንዳ ወይም ደግሞ ደረጃም አለን በረንዳም አለን ስለዚህ እሱንም መስራት ይኖርብናል እዚህም ታይላችን ሴራሚክ እንደሆነ ስለሚነግረን እነኚህ ነገሮች ሞዴል ማድረግ መቻል አለብን ስለዚህ በሚቀጥለው ክፍል የቀሩትን ደግሞ ሞዴሊንግ ፓርቶች የምናይ ይሆናል ሶ ለቻናላችን አዲስ የሆናችሁ ቤተሰብ አባሎቻችን ላይክ ሼር እንዲሁም ደግሞ ኮሜንት አድርጉ ጥያቄ ካላችሁ ኮሜንት ቦክስ ላይ ማስቀመጥ እንዳትረሱ ለወዳጅ ለዘመዶ ሼር በማድረግ ኃላፊነቱን ይወጡ ባባይ ቻው